እሺ ሰላም እንዴት ናችሁ የቆሎ ተማሪ ተከታታዮች ዛሬ ይዤላችሁ የመጣሁት አንድ CTF አብረን እንድንጫወት ነው የCTF ከትራይ ሃክሚ ነው ሩትሚ ይላል በጣም ለቢግነር ሌቨል የሚጠቅም ነውና እዚ ላይ በጣም ብዙ ነገሮችን ነው የምናየው ትኩረት አድርገን ለምሳሌ upload vulnerability ሊሆን ይችላል እምናያቸው Linux privilege escalation ላይ እናያለን ከዛ በተጨማሪ ደግሞ እነዚህ ቱሎች ላይ nmap-ን እናያለን directory search ghoster register ከነዚህ ውስጥ ባንዱ እንሰራለን burp switch ደግሞ እንደ optional የምንጠቀምበት ይሆናል እንግዲህ ይሄ ዋናው focus የሚያደርገው አሁን እንዳልኳችሁ እነዚህ ምንድነው upload vulnerability የሚለውን እናያለን እንዴት ነው bypass ማድረግ የምንችለው የሚለውንም እናያለን ከዛ ቀጥሎ ደግሞ ፐርሚሽኖች አሉ ፋይል ፐርሚሽኖች እነሱንም ኤክስፕሎይት ለማድረግ እንሞክራለን ይሄ ማሽን ካስጀመርኩት አንድ 12 ደቂቃ ሆኖታል ሶ እንግዲህ ቀጣይ ዲፕሎይ አድርገናል ቀጥታ ወደ አታክ ማሽናችን እንሄድና ሞር ወደ እንትናው ወደ ኢኑመሬሽኑ እና አታኪንጉን ገባለን ማለት ነው ቀጥታ አሁን ወደ ካሊ ሊሄድና እዛ ጋ ያለውን ነገር አብረን እና ይሆናል ኦኬ እሺ እንግዲህ ትንሽ አሁን ገብቼ ስለወጣው ነው መጀመሪያ ነገር እምናረገው አይፒያችን ነው አይፒያችንን ኤክስፖርት ላድርግ መጀመሪያ ላይ ኦኬ ይሄ የሚጠቅመን አሁንም አሁንም ድጋሚ አይፒ አድሬሳችንን ከምንጽፍ አንዴ ብቻ አስቀምጠን ተደጋጋሚ እንድንጠቀምበት ያግዘናል ቀጣይ ላይ እምናረገው ዋናው ኤንማፕ ነው ኤንማፕ የሚጠቅመን ምን አይነት ሰርቪሶች ይሄ አይፒ ይዟል የሚለውን ነገር ኔትወርክ ሰርቪሶቹን ቼክ እናረጋለን በዛ ላይም ደግሞ ኦፕን ፖርቶቹን ምን ኦፕን ፖርቶች አሉት የሚሉት ነገሮችንም አብረን ቼክ እምናረግ ይሆናል እንግዲህ ቀጥታ ኤንማፕ ቨርዥኖቹን ዲቴክት አድርግልኝ ስክሪፕቶቹ ካሎ ዲፎልት ስክሪፕቶቹ ራን አድርግልኝ ዘን አይፒን አስቀምጣለሁ ይሄ እንግዲህ ቫሪያብሉን እንምንጠቀምበት ወይ ነው የባሽ ስክሪፕት ስለሆነ ራን ይያረገን ያለ ነው ከዛ ላይ ደግሞ እኔ እቺ እንምጠቀምበት ሁሌም እስካን ይያረጋው ቱቱን ዲስፕሌይ እንዲያረግልኝ ፈልጋለሁ ቁሜ እስካን አርጎ እስከምጨርስ መጠበቅ ስለማልፈልግ እሱ ራን አረጋለሁ ባይ ዘ ዌይ የትራይሃክ ሚኒ ኔትወርክ ላይ ኮኔክት አድርጌያለሁ እሱን ኮኔክት አደረጋጉን እንግዲህ በኦፕን ቪፒኤን አክሰስ ነው የምንጠቀመው እሱን ሜቢ ፋሚሊያር ናችሁ ብዬ አስቤ ነው ወደዚህ ቀጥታ የገባሁት so ሁለት ፖርቶች ክፍት አግኝቶልና ዋናው ነገር እንግዲህ እንተ መያዝ አለብን ዶክመንቶቹ እንግዲህ እዚህ ጋር ምን ነበር ኔሙ ሩትሚ ነው so ኢንፎርሜሽናችን እናስቀምጣለን እዚህ ጋር ከኤንማፕ ሞር በኋላ እንደጨረሰ ማስቀመጥ እንችላለን ከነሽ እሺ ነው ጨርሷል እንደው እቺኛው ሪዛልቱን ቀድም ማድረግ ይችላል ነበር ግን ባንዴ እቺኛው አዚ ተቀመጠልን እዚች ጋር http ክፍት ነው 80 ፖርት ላይ ssh ክፍት ነው ssh ለሪሞት ሎጊን የምንጠቀምበት ነው http ደግሞ ዌብ ሰርቨሮቹ ዌብ ሰርቨራችን ራን ያረጋበት ያለው ነው so ipn እስኪ no way IPS እንት ነበር 10 እንግዲህ የማርሳት ችግር አለብኝ 10 154.161 ነው ያው ይሄ እዚህ ጋር ሩትሚ የሚል መጥቶልናል እንግዲህ ዌብሳይት በብዛት እንደገባን ቤዚክ ነገሮች ቼክ የምናረጋቸው ነገሮች አሉ እነ ሮቦትስ ፋይሎች ሊሆን ይችላል HTTP አክሰሶችን ለማግኘት ይሆናል ሳይት ማፕ እነሱን ለማግኘት ሊሆን ይችላል እስኪ የሚሰጡን ነገሮች robots.txt እሱ እዚህ ጋር not found እያለ ነው ስለዚህ disclose እያደረገ ያለው ኢንፎርሜሽኖች አሉ ፖርት 80 ላይ አፓቺ ኖራን እያደረገ ያለው ኦፕሬቲንግ ሲስተሙ ኡቡንቱ ነው ስለዚህ እቺኛዋን ማስቀመጥ አለብን ኢንፎርሜሽናችን ውስጥ በኋላ መልሶችንም ለመመለስ ስለሚጠቅሙ እዚች ጋር አፓቺ information የምትለውን አስቀምጣለሁ ኦኬ
ከዛ ቀጥሎ ሜቢ እስኪ አንዳንድ ነገሮችን ማግኔት ካቻልኩኝ ቼክ ላድርግ ሳይት ማፕ እነዚህ ሳይታችንን ማፕ ለማድረግ የሚጠቅሙ ናቸው ይሄም ይላል ሌላ ht access አላገኘሁትም ስለዚህ አጣይ ምንድነው ይሄንን ከመኮርኩ በኋላ ብዙ ጊዜ ነው ወዴት ይሄዳሉ ወደ ዳይሬክተሪ ሰርች ነው የሚሄደው obviously ዳይሬክተሪ ሰርች ላይ እንግዲህ ሜቢ ሊንኩን ታች ላይ አስቀምጥላችኋለሁ ብዙ ቱሎች አሉ እነዚህ ዳይሬክተሪ ሰርች ለማስራት የሚጠቅሙ ከነዛ ውስጥ ጎብስተር አንዱ ነው ጎብስተር አለ ድርብስተርም አለ አክቹአሊ ነው የለኝም እሱ ሊሞ አለኝ መሰረን ያ ዴፊኒትሊ አለኝ ሌላው ደግሞ ዲር ሰርች ነው ዲር ሰርች እኔ በጣም የምጠቀምበት ነው ለምን ፍሌክሲብል ስለሆነ እንዲሁም የፓይተን ስክሪፕት ስለሆነ እኔ አንዳንዴ ስለማያቸው ገብቼ እንደዚህ እንግዲህ አይፒ ቀደም ዛጋን ያስቀመጥኩት አንዱ ሼል ላይ ያስቀመጥኩት ይሄኛው ላይ ተመልሼ መጠቀም አልችልም ስለዚህ ቺኛውን ራን አድርገን እስከዛ ድረስ እኛ እንግዲህ እስኪ አናላይዝ እናደርገው ቺኛውን የመጣልን ኢን ማፕ ይመለሰልን ፎር ኤግዛምፕል እዚህ ጋር የሴሽናችን አቀማመጡ ሴኩር አይደለም ይያለን ነው ሞር ኦፍ ሪፖርትስን ሰራ ምናምን እናገኛቸው ነው ለዚህ ጄስ አለ ይያለኝ ነው እስኪ ጄስ ቼክ ላድርግ ኦኬ ሊስት ያረጋል ያሉት ነገሮች ሜቢ በኋላ ላይ አፕሎድ ምናረግበት ነገር ሊኖር ኦኬ ይሄ እንኳን እንትና እየሰጠ ነው ለዚህ ላይብረሪዎች ሊሆኑ ይችላሉ maybe ግን እንደዚህ ዳይሬክተሪ ሊስት የሚመጣ ከሆነ ብዙ ጊዜ ማሰብ ያለባችሁ ምን የቱ አፕሎድ ሊኖር ይችላል ወይ ሚሊዮን ነገር ለም ይሄውን ክሊክ ማድረግ ይችላልው እኔ ክሊክ ካረኩኝ ደግሞ obviously የሆነ ነገር ሪስፖንስስ ለማገኝ እነዚህ አይነት ነገሮችን ማሰብ አለብን እስኪ ቀጣ እስከዛ ድረስ እስኪ ቆይ አፕሎድ ይኖር ይሆን ያ ይኖራል definitely አይቻለሁ እኔ upload vulnerability ምንድነው የምትለው እስኪ እስከዛ ድረስ by the way ሌላም ያልነገርኳችሁ ነገር ደግሞ እንተናውንም ቼክ ማድረግ እንችላለን በምንድነው የተሰራው የሚለውን ነገር እነዚህ come on እንግዲህ virtual machine ስለምንጠቀም ትንሽ እንተና ያስቸግራል PC ኦኬ እዚህ ጋር አሪፍ አሪፍ እንትናዎችን እየመለሰልን ነው ያለው እንግዲህ ሃንግ አድርጓል እንደምታዩት እዚህ ጋር ኢንዴክስ ፒኤችፒ ሎጊን ጄስ ፓነል ኦኬ ከነዚህ ውስጥ ጄስ እና አይተናል ኢንዴክስ ያ እንትና ነው የሚሆነው ኖርማሊ የመጀመሪያው ዌብ ፔጆች ራን የሚያረጉበት ፔጅ ስለሆነ ያናል ኢንፎርሜሽን ላይ ሰጠን ይችላል ኦ ቀድም እንዳልኳችሁ አያችሁ እዚች ጋር አፕሎድ ቨልነራቢሊቲ አምጥቶ አፕሎድ ዳይሬክተሪ አምጥቶልናል ስለዚህ የሆነ ፎርም አለ ማን ነው አፕሎድ ምናረጋግበትና ይሄ ሳይት ለምን ነው አይ ሃቭ ዘ ኮኔክሽን ኦኬ እስኪ ይላም ያለኝ ነው ከመጀመሪያው እንሞክረና እስኪመለሰ ኢንዴክስ ፒኤችፒ ያ እሺ ቀደም እንዳልኳችሁ ይሄ መጀመሪያ ፔጅ ነው ከቀደሙ ጋር ይገናኛል ጄስን ብቻ ነው ሎኬት ያላረጋው ምክንያቱም ይሄ ችግር የሚመጣው ያ ፓዛችን አቀማመጡ ላይ ሊሆን ይችላል ሌላው ደግሞ ሎጊን ይላል እሺም ተመሳሳይ ነገር ነው የሚመለሰው ኦኬ ፓነል ብቻ ነው የቀረው ማለት ነው ፓነልና አፕሎድ አለ ዋው ይሄ ሰለክት ፋይል ቱ አፕሎድ ኢንተረስቲንግ ቲንግ ነው እንግዲህ ቀደም ያወራውላችሁ ነገር እዚህ ጋር ነው የሚመጣው አፕሎድ ቨልነራቢሊቲ ስንል እስቲ አሁን እቺኛውን ላሳያችሁና እዚህ ጋር ያ ሃንግ ያረጋ ነው እንግዲህ ፒሲ ኦ ሺት ኦኬ እዚች ጋር አንዴ እስቲ እንትናውን ቼክ እናደርግና ምን ቴክኖሎጂ ነው የሚጠቀመው ነው አክቹአሊ PHP ነው አፓቺ ኡቡንቱ ፕሮግራሚንግ ላንጉጅ PHP ስለሆነ ስለዚህ ቼክ ምን እናረጋው
አላሳየኋችሁም እንግዲህ ቀርተ መለሳለሁ። PHP ላይ ፋይል አፕሎድ አታክ ነዚህን በጣም ከሲምፕልስቱ መጀመር እንችላለን። በጣም ብዙ እንትናዎች አሉ። ሪሞት ኮድ ኤክስኪዩሽን እስከ መስጠት የሚደርስ ቨልነራቢሊቲ ስለሆነ ይሄ ነገር እኛውን ተመለሰን ወደዛ እንግዲህ ምን አይነት ፋይሎች እንደሚቀበል ደግሞ ቼክ ማድረግ አለብን። ኦኬ እንግዲህ ቀደም ያልኳችሁ በርብ ስዊት ምናምን የሚጠቅመን እዚህ ላይ ነው። ዲቴክት አድርገን ምንድነው አፕሎድ የሚያደርገው የሚለውን ቼክ ምናረግበት ስለሆነ እስቲ ይሄንን አፕሎድ ላድርግና PNG ነው ፎቶ ስለሆነ አፕሎድ አድርጓል። ግሪን ሰጥቶኛል አፕሎድ። ሶሪ እንግዲህ ቀድም ያስቀመጥኩት ስለነበረ ነው። እንግዲህ ሌላ እንትና መክፈት ነበረብኝ። እዚህ ጋር እንደምታዩት ቢል ሃርፐር አሁን አፕሎድ ያደረኩት ነው። እሺ ተመልሰን የአሁኑ ላይ እስኪ PHP አፕሎድ ለማድረግ እንሞክር። አንድ ኢንተረስቲንግ ፋይል አለች ከፔንቴስት ሞንኪ በጣም የሚገርም ቱል አለውና እቺኛዋን ሂዳችሁ ኮፒ አድርጓትና ለሪቨርስ ሼል PHP ሪቨርስ ሼል ይሄ ይጠቅመናል። እቺኛዋ ሮ አድርጋችሁ ሴቭ ማድረግ ነው PHP ሪቨርስ ሼል። እኔ ሴቭ አድርጌ ያለኝና ቀጥታ ወደሱ ሂደን አሁን ወደሱ ሂደን እንሰራለን። እዚች ጋር PHP ሪቨርስ ሼልን ያገኝ ክሬት ያረኩትን እጅ ልክፈትና እሱን አብረን ቼክ እናረጋለን። እዚ ጋር እንደምታዩት ሪቨርስ ሼሉ ነው የኔ። ሶሪ ኦኬ ይሄ ያወረድኩት ነው ከቅድሙ ሳይት። ሺት ያ እንግዲህ ይሄ እስቲ ሪኔም ላድርገው ነው በPHP አፕሎድ ለማድረግ እንሞክራለን። PHP እቺኛውን ዲለት ላደርጋትና አስቸጋሪ ነው የኛ ነገር፣ በተለይ ደግሞ እንደዚህ ባልተረጋጋ ሁኔታ ውስጥ ሆነ። ኦኬ ሼል PHP የሚለው አሁን እንዳያችሁት ነው። ሞዲፋይ ላድርግና ፔሎዴ ምን አይነት ነገር ነው በፈጠረ። ኦኬ ሰብላይም ቴክስት እንክፈትና አይፒው ኦኬ የኔ አይፒ እንደምታውቁት ማፕ አድርግ ያለው ከዚህ ጋር ፖርቱን ማስቀምጫለሁ። ከዛ ቼንጅ ዚስ ስለሚል ይሄኛው በእናንተ ቼንጅ ማድረግ አለባችሁ። ከዛ ይቺኛውን እስኪ አፕሎድ ለማድረግ እንሞክራው። ዲስክቶፕ ኒው ፎልደር PHP ኦፕን አፕሎድ እየሰራ አይደለም። ኦኬ እስኪ PHP 3 አሁን ቀደም ያልኳችሁ እንግዲህ የኛውን በአንዳንዱ እንደዚህ እየቀየርን ከምንሄድ እንትናን ብንጠቀም በርብ ስዊትን ብንጠቀም በጣም ቀላል ያደርግልናል። አሁን ደግሞ PHP 3 አፕሎድ ላድርግ። ኦ ሰርቷል፣ ምንም እንትና የለውም። PHP 3 ሰርቷል። እስኪ አሁን ሂደን አፕሎድ ውስጥ ቼክ እናደርግ። እንደምታው PHP 3 አፕሎድ አድርጓል። ስለዚህ አቺኛውን ከነካው አሁን ዌብ ሰርቨራችን አፓቼ ነው፣ ፕሮግራሚንግ ላንጉዌጅም PHP ነው። እኛም ሪቨርስ ሼሉን የጻፍንበት PHP ስለሆነ አቺኛውን ክሊክ ስናደርግ ሰርቨሩ ኤክስኪዩት ያደርጋል። ስለዚህ ምን አዘጋጅተን መጠበቅ አለብን ማነው? እኛ ደግሞ ኔት ሪቨርስ ሊስን እያደረግን መጠበቅ አለብን። ኔት ካተጠቅመን ሪቨርስ 1 2 3 4 ላይ ነው ያስቀመጥነው። እቺኛዋን ሪቨርስ እናደርጋለን። ምንም ዲኤንኤስ የሚሰራው የለም። ፖርታችን ደግሞ 1234 ላይ ነው። ኦኬ እዚህ ላይ ሊስን እናደርጋለን ኤክስኪዩት። እንደምታዩት እንግዲህ ምንም ኤክስኪዩት እያደረገልኝ አይደለም። ኦኬ በጣም ጥሩ። አሁን ተመልሼ ማድረግ ያለብኝ እቺኛዋን በጣም ብዙ ኔሞች ስላሉት የPHP እስቲ PHP 4 PHP ML
ሌላ የ ምን ሞከረበት ስለሆነ PhD የሚል እንደም ውስጥ አፕሎድ አድርገና ሪኮግናይዝ አላረገም ይሆናል ለዛ ነው ሜቢ አፕሎድ አላረገም ያለኝ እቺኛው ኦኬ አፕሎድ አፕሎድ ማረጉን እንኳን ይሰራል እንግዲህ አሁንም እንሞክራለን ቀድም ያልኳችሁ እንግዲህ ይሄናን ፕሮሰስ በብሪቭስዊት በጣም አውቶሜት ማድረግ እንችላለን ያ እንደምታዩት PHP 3ን ኤክስኪዩት አያረግም PHTML ን ኤክስኪዩት አርጓል ሪቨርስ ሼሊን አግኝቻለሁ እስኪ ማንንም who am I www.data ይሄ የዌብ ሰርቨር ኮመን ዩዘርስ ነው ከዚህ ተጠቅመን እንግዲህ ምን ምን ይጠይቃል የሚለውን ነገር ተመልሰን ማየት እንችላለን የቀደሙ ቦታ ላይ እዚህ ጋር እስካንዛ ማሽን ስንት ኦፕን ነው ስንት ፖርቶች ኦፕን ናቸው የሚለው ሁለት አይተናል 20 እና 80 እና የአፓቺ ስንት ነው ራን ያረጋ ያለው ይለናል ይሄኛውንም እንግዲህ ቀደም ክሬት ያደረግናቸው ያ እዚች ጋር 249 ስለሆነች እቺኛው ከዚህ መመለስ እንችላለን ምንድነው 22 ላይ ራን ያረጋ ያለው SSH ነው ጎብስተር አድርገናል ሂደን ዳይሬክተሪዎቹ ብዙ ናቸው ከነዚህ ውስጥ ፓኔል ነው ለኛ ኢንተረስቲንግ የነበረው ፓኔልና ፎርማቱን ይያያጩ እንግዲህ በጣም አዛ ነው በዚህ ላይ እንትና ሲቀበል ስለዚህ እንግዲህ ሼላችንን አግኝተናል የፔንቴስተር ሞንኪ ተጠቅመን ስለዚህ ዋናው አሁን ምን እናረጋው ዩዘርስ ዶት ቴክስት ነው ምን ፈልገው ስለዚህ እስቲ እነማን አሉ የሚለውን ነገር ሆም ውስጥ ኦኬ ሲዲ ሩት ሚ የሚል ዩዘር አለ ሲዲ ሆም እንትኒ በጣም ስቴብል ያልሆነ ሼል ነው ያለን አንዴ ኮንትሮል ሲ ብንነካ ዴድ ነው የሚሆነው ስለዚህ በጣም በጥንቃቄ ነው መስራት ያለብን ls -la እንደምታዩት ምንም የለም ስለዚህ የwww ዳታ ነው ማለት ነው የሚሆነው ስለዚህ ወደ var ሄዳለሁ www ዳታ እዛ ውስጥ ስለሆነ html ls የቀድሙ እንትናዎቹ ዚጋ ናቸው እንደለ ያሉት ምንድነው የሚባለው እንደዚህ ቀደም ያየናቸው ፋይሎች ማለት ነው እስኪ ሎኪ እኔ መፈለግ መቆስ ለማፈለግ ዩዘርስ ስለሆነ user.txt ያገኘልኝ አይደለ ኦኬ find -name user.txt no way okay yes me hello to okay so we sent user number yaye no qedem test alla selezi eski wede test hiden check naderge demo inda nagerkuachu betam stable yarona entnana yalle okay mezi ust men millanu ደስ የሚል ነው በጣም እስቲ እስዩ ደስ የሚል አኪ ሲም ቴስት ሲዲ ኦኬ ሁፕ እንግዲህ ምንም ያገኘን አይደለም እንደምታዩት ነው ኦኬ እስኪ አሁን ለመፈለግ ነው -name user.txt error ከመጣብኝ ወደ ዴፍና እንግዲህ ከሩታን ስለ እንደምታውቁት ደርሼበት ነበር ግን እንግዲህ ማን አርፍ ነው የሚልኩት ነው ቀደም var www.user.txt ኦኬ ይባል እሺ ላግንታለን እዚህ ጭኝዋን ኮፒ ማድረግ እንችላለን አንቀጣይ ለንግ ፕሪቪሌጅ ስካሌሽን ነው አሁን ያለንበት
በጣም ሎ ሌቨል ዩዘሩ እዚህ ለፕሪቪሌጅ እስካሌሽን ደግሞ የሚጠቅሙን ቱሎች ይኖራሉና እስኪ አንድ ከንተናይ ከቺት ሺት ወይ ከመጠቀምበት ላሳያችሁና ምንድነው ሲስተም ውስጥ እንደገባን ማድረግ ያለብን የሚለውን ነገር ትንሽ እንትናዎች አሉ። ያው ሊነክስ ፕሪቪሌጅ እስካሌሽን በጣም ብዙ እንትናዎች አሉ፣ ግን እኔ አሁን ትንሹን ነው ማሳያችሁ። እዚህ እንዴት ነው ራን የምናረገው የምትለው ነገር፣ እንዴት ነው ኢኑመሬት ወይ ሪኮግናይዘንስ እንደ ከገባን በኋላ እንዴት መስራት አለብን የሚለው ነገር። ኦኬ ቺት ሺቴን እየፈለኩ ነው፣ እስከዛ እንግዲህ ጠብቁኝ እላለሁ። ኦኬ ዲ ያው እንግዲህ አሪፍ ቦታ ማስቀመጥ ምናምን አለባችሁና አንድ ሲስተም ውስጥ እንደገባን እቺኛዋን እስኪ ማክሲማይዝ አድርጋትና ነሽ እዛው እንዳለ ላሳያችሁ። እዚች ጋር የምታዩት እቺኛዋን አንድ ሲስተም ውስጥ እንደገባን ቼክ ማድረግ ያለብን ኮማንዶች ናቸው። ሂስትሪ ቼክ እናረጋለን፣ ምን ምንድነው ታይፕ ያደረገው የሚለውን፣ ኔት ስታት የኔትወርክ ስታቲስቲክቶቹን እናያለን፣ አይፒ ኮንፊግ የአይፒ ኮንፊግሬሽኖቹን፣ አይዲ ምንድነው ያለው ግሩፕ ውስጥ ያለውን፣ ፓስወርድ ራይተብል ነው ወይ፣ እነዚህ ቼክ የምናረጋቸው ኮማንዶች ናቸው። ከዛ በዘለለ ግን ስዊድ ፐርሚሽን ምናምን ስላሉ ደግሞ ፋይንድ ኮማንዶች የሚጠቅሙን እዛ ላይ ነው። ፐርሚሽኖቹን ፋይሎችን በስፔሲፊካሊ በፐርሚሽን መፈለግ ስለምንችል እዛ ጋር ቼክ እናደርግ። ከዛ የባሰ ነገር ከመጣ ግን እነዚህ ቱሎች ደግሞ ሊምፒስ፣ ሊኒናም፣ ኤክስፕሎይት ሰጀስተር፣ ስማርት ኢኑመሬተር፣ እነዚህ ደግሞ ተጠቅመን ደግሞ የምናገኛቸው እንትናዎች ይኖራሉ ማለት ነው። ስለዚህ አሁን ቀጥታ አሁን ያየናቸውን ቤዚክ የሆኑትን ነገሮች ቼክ እናደርጋለን ሄደን። ኦኬ ሱዶ ማይነስ ኤል በሱዶ ራን ማድረግ የሚችለው ዩዘር አለ። ምንም ሰርቪስ ባይነሪ የለውም ራን በሱዶ ራን ማድረግ የምንችለው። እስቲ ሂስትሪያችን ቼክ የምናደርግ ከሆነ ምንም የለም። ሌላ ቼክ ማድረግ እነዚህ ምን አይነት ባክግራውንድ ራን እያደረግ ያለው ምንድን ነው የሚለውንም ነገር ሰርቪሶቹን ቼክ ማድረግ እንችላል። እንደምታወጣ አፓቼ ዌብ ሰርቨር ነው፣ ፒኤን ሼል ደግሞ እኛ ራን እያደረግን ያለ ነው ነው። ሌላ ካት ኢቲሲ ፓስወርድ እንደምታዩት ይህን ራይተብል መሆኑን ኤልስ ማይነስ ኤልኤ ኢቲሲ ፓስወርድ ቼክ ማድረግ እንችላለን። እንደምታዩ ራይተብል ለሩት ፐርሚሽን ብቻ ነው የተሰጠው፣ ለእኛ አልተሰጠንም፣ እኛ ግሩፕ ውስጥ የለንም። እስኪ ቼክ እናደርግ ግሩፓችን። እንደምታዩት www ዳታ ነው ግሩፓችን፣ ምንም ውስጥ የለንም። ከዛ እስኪ የስዊድ ደግሞ አለ፣ ስዊድ የሚባል ስዊድ ፐርሚሽን። ስዊድ ፐርሚሽን ማለት ፋይሎች ክሬት ሲደረጉ ክሬት ባደረገው ሰውዬ ነው ፐርሚሽኑ የሚኖረው ማለት ነው። እዚች ጋር ትንሽ ኢንፎ ልስጣችሁና እንደምታዩት ስዊድ ፐርሚሽን ማለት ስዊድ እና ሲጊድ የሚባል አለ የግሩፕ እና የዩዘር ዚስ ፐርሚሽን አሎ ዘ ፋይል ቢንግ ኤክስኪዩትድ ዊዝ ፕሪቪሌጅ ኦፍ ዘውነር ኦፍ ዘውነር ኦር ዘ ግሩፕ ይላል። ይሄ ማለት ክሬት ያደረገው ሰውዬ ያንን ፋይል ቢያስቀምጥልን እኛ ራን ስናደረግ በዛ ዩዘር ፐርሚሽን ነው ማኑ ራን የምናደረገው። ስለዚህ ችኛዋን ነው የምንፈልገው። አንድ ኮማንድ አለችን የምጠቀምባት ራን ለማድረግ ና እሷን ሂጄ እስኪ ራን አረጋለሁ። ፋይንድ እንላለን ከሩት አንስተ ፐርሚሽኑ በዩዘር ደረጃ ስዊድ የሆነ ፈልግልኝ። ምን አይነት ታይፕ ነው የምፈልገው? ፋይል ነው፣ ዳይሬክተሪዎችን አልፈልግም፣ ፋይል ነው የምፈልገው። ኢረር የሚመጣ ከሆነ የማታገኝ ከሆነ ደግሞ ወደዚህኛው ኢረሮቹ ሪዳይሬክት አድርግልኝ። ሁለት ኢረር ሪስፖንስ ነው ሪፕሬዘንት የሚያደርገው። ሶ እዚህ ጋር እንደምታዩት እንግዲህ ፋሚሊያር ካልሆናችሁ ምን ቢ ትንሽ ይሄ ዊርድ ሊሆን ይችላል። ማለት እኔ ዴይ ቱ ዴይ ስለምሰራቸው አንዳንድ ነገሮችን ኮመን የሆኑ ነገሮች አሉ። እዚህ ጋር አት ሲኤችኤፍ ጂ ፓስወርድ ሱዶ እነዚህ የላቸውም በብዛት። ግን ስትሬንጅ የሆነ ነው የምንፈልገው እኛውን
enumerationችን ስንሰራ ምን አይነት ፋይል ኢንተረስቲንግ ሊሆን ይችላል የሚለውን ነገር ወይ ደግሞ one by one ማስገባት እንችላለን። ስለዚህ ሳይቲክም ዛሬ ዋይፋይ ደከመ ሆኗል። ኦኬ እቺኛው ይሄ ቱል እዚህ ጋር የምታዩት ዌብ ሳይት በጣም ኩሬትድ ሊስት ኦፍ ዩኒክስ ባይነሪ ነው። በጣም በቃ GTF ቪንስ ለሊነክስ ፕሪቪሌጅ ስኬሌሽን በተለይ CTF ላይ ስንሆን በጣም የሚጠቅመን ነው። እዚች ጋር እንግዲህ እንደምታው ብዙ ባይነሪዎች አሉ። የሼል አለ፣ ፋይል አፕሎድ አለ፣ ፋይል ሪድ ስዊድ አለ። እኛ ምን ፈልገው እንግዲህ ስዊድ ነው። በስዊድ የመጡልን እነዚህ ስለሆኑ እስኪ ለምሳሌ አተን እንፈልግ። አት አለ ግን ስዊድ የለውም። እንደምታውቁት ሼል ኮማንድና ሱዶ ብቻ ነው። በሱዶ እቺኛው አት ብትኖር ይሄኛውን በዚህኛው ሱዶ ተጠቅመን ኤክስፕሎይት ማድረግ እንችላለን። ኦኬ ወር ከላይ እንደምታውቁት ፓይተን አለች። ፓይተኑን ቼክ እናደርግ። ፓይተን ብዙ እንትናዎች አሉ። ፋንክሽኖች ሼል አለ፣ ሪቨር ሼል፣ አፕሎድ፣ ዳውንሎድ፣ ራይት ሪድ ላይብረሪ። ስለዚህ ስዊድ እኛ በስዊድ ነው የምንሄደው ማለት ነው። እሺ by the way ማይግሬት ስለማንችል ነው እንጂ ስዊሩት ስቴብል ስለሆነ ነው ተርሚናላችን። ስለዚህ አሪፍ ተርሚናል ማግኘት አለብን። ስዊድ አለ። if the binary has a sweet bit say it does not drop the elevated is the elevated privilege and maybe abused to access the file system. ስለዚህ ፋይል ሲስተሞቹን በብዛት የሩት ሼሎች bin sh ናቸውና እቺኛውን ብቻ ነው በቃ ኮፒ እናረጋውኛ ሌላ ምንም ጣጣ የለብንም ማለት ነው። እዚች ጋር እንደምታውቁት ፓይተን አለን። ፓይተን ስለዚህ አይ የኔ ታይፒንግ አይንቹ በጣም ይራ ነው የሰራው ደው። ኦኬ ቀደም እንዳያችሁት ያ ዲድ አድርጓል። እንግዲህ በጣም ስቴብል ስላልሆነ የምናስገባቸው ኢንፑቶች እየተጠነቀቅን ካልሆነ በጣም ኢረር ሊያጋጥመን ይችላል። እንደምታውቁት እኔም አጥቻለሁ ማለት ይቻላል እንዴ ነው ሰው መጠበቅ ያናል ብዙም እንትን አይደለም። እና እስኪ ተመልሰን የቀደመውን አሰር ፓኔል ነበረቻ ያ እቺኛዋን እንደ አዲስ ኤክስኪዩት እናደርግና ሪቨርስ ሼላችንን መልሰን እናገኛለን። ይህ ነገር ትንሽ በጣም እየበዛ ነው መሰለኝ። እንግዲህ በጣም ይቅርታ ከበዛ። እቺኛው ከጨረስን ኦልሞስት ኔትወርክ ይዛሪ በፈርስት ላይ እንደዚህ መሆን አሁን ጥሩ ጥሩ አይደለም ጥሩ አይደለም ጥሩ አይደለም። ምንም እየመጣልኝ አይደለም። ፕሊዝ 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 ፕሊዝ። ኦኬ ስከዛ ድረስ እስኪ ሜቢ ካልመጣ መሰለኝ እስካሁን አሪፍ መጣቀምበት የስዊድ ፐርሚሽኖቹ እስኪ አንዴ ትንሽ escalation via suite በስዊድ እንዴት ነው ስካሌት ማድረግ ምን ይችላል የምትለውን እስኪ ሼር ላርጋችሁና ካልመጣ መስካው ምን ሆኜ ነው? ኦኬ ልስን ያረኩ ነው ቀደም አፕሎድ ያረኩ ፔጅ ቲም ነው። ኦኬ ይሄው ኤክስኪዩት አረጋለሁ። አሁን ሁ አማ የምትለውን ቼክ ሩት። ስለዚህ ወደ ሩት ሄድና ኦኬ ኤልስ ሩት ማለት አገኘሁት ማለት ነው። ኦኬ እዚህ ጋር እንድንጠየቀች አለ መመለሰው ምን ነበር ያገኘነው ሲድ እንደው ሙሉ ፓዙን ነው እናስገባው። ያው ፓተርኖቹን ማየት ትችላላችሁ እዚህ ጋር
Python submit find again tenal fallega yagegnenat result achu achu no fallo ezi charasin yezari engidi tukret aragin selano upload vulnerability indeta argan power mark inchilalen emilew nabbe ሁለተኛው ደግሞ እንዴት አድርገን privilege escalation መስራት እንችላለን የሚለው በስዊድ አይተናል ትንሽ እንደበዛ ቃልው ነው ኦርጋናይዝ ዳሎንኩም ትንሽና እንግዲህ የዛሬው ይነን ይመስላል ቀጣይ በሌላ ቪዲዮ እንመለሳለን መልካም ቆይታ